ሴቶች ናቸው ፈታተናቸው ሴቶች ናቸው ፈታተናቸው በቃ ወንድ ልጅ ያለ ሴት ልጅ ሊረጋጋ አይችልም ይችላል በፍቅር ከያስካት ወላሂ ላጅ ፍቅር ተወለደ ሰላም አለይኩም አለይኩም ሰላም ወንድሜ እሱ ጥያቄ ነበረኝ ምን ይላል ማናገር ይችላል ምን ከባለቤቴ ጋር አልኩኝ ምንድን ነው ተናገረ እና በቴክስት ነበር የምናወራው አብዛኛውን ሰዓት ማለት ነው ለምን በስልክ አታወሩም ደብራ እንደሽ እናወራለን ግን አብዛኛውን ያው የሚመቸም በዛ ሁኔታ ነው ማለት ነው እና እኔ በተናደድኩ ሰዓት አንዳንዴ ቴክስት ጽፌል ካልመለሰ ቴክስት አጠፋበታለሁ እና ብዙ ጊዜ ያኔ ሰውርልኝም ብዙ ጊዜ ለምን ታጠፊያለሽ በማለት ይቆጣል ያኔ እንደጋጣሚ ድንገት ነው ያው ሪካርድ አድርጎ ሁለተኛ ቴክስቱን ካጠፋሽ ሶስቱንም ኒካዬን አውርቻለሁ ማለት والله ኒካዎች ማለት ግራ ገብቶኝ ነው እኔ አሁን ያን ቴክስት እንደጋጣሚውን ተሳስቼ ነው ልምድ ሆኖብኛል እሱ ላይ ብቻ ሳይሆን ቴክስት አጠፋለሁ ግራ ብቻ ሳይሆን ተንቀኝም ያጋባለኝ አንሺ እኮ እንዴት ይታያል ነው ያኔ አሁን ቴክስቱን ባጠፋ ያው ኒካ ይወርዳል ለምንድን ነው የሚለው ነው ሶስቱን ይወርዳል ባል ቴክስቱን እንዲያታደርግ እንዲያካደርክ ሽንካይን አውርጃለሁ ካለ ያን ነገር ካደረገች ኒካህን ይወርድበታል ሶስቱ ማለት ነው ከሸጊቱ በረጋጋት አንድ ድርስ ታውራ እሺ ሹክራ ጊዜ ስለተሽ በጣም ስለናት ዲዛክ ይቀርሻል ምንም ስለተፈቀደ እሺ ባል ሚስቱን እንዲህ ካደረግ ሽንካይን አውርጃለሁ ካለ ያን ነገር ካደረገች አውቃ ሆን ብላ ኒካህ ይወርዳል ረስተው ከሆነ ግን አይወርድም ረስተው ከሆነ አንድ ልጅ ረስተር ያገ ወደለም ይህን ከባድ መስፈርት ያስቀምጠብሽ ከዚያ ያን ነገር ካደረገች ኒካህ ይወርዳል ረስተው ከሆነስ ምሳሌ ያን ነገር እንደ የተናገራትን ረስተዋለች አላስተዋለችውም ጻፈችለት ይህ ነገር ኒካህ አይወርድም ኒካህ አይወርድም በዚህ ከሆነ ማለት ነው ሆን ብዬ ካጠፋው ግን ይወርዳል እስኪ አንድ እስኪ ጨርስ ምት አድርጊ ስለጨነቀኝ ነው ቅርታ እዚያ እንትን የሶስቱ የሚወርዳል ወይ የሚለው ሶስቱም አይወርድም አንድ ኒካህ ነው የሚወርደው ይህ በሶስት መፍታት የሚለው ነገር አንድ ኒካህ ብቻ ነው ሶስቱንም አያወርድም ሶስቱንም አያወርድም ምንም እንኳን በዕለሞች መካከል ሲላፍ ሊኖረው ትክክለኛ አቋም ግን አንድ ኒካ ነው የሚያወርደ የሚለው እርግም ባሎች በሚስቶቻቸው ላይ እንዲህ አይነት መስፈርት አታስገቡ ሊሳሳቱባቸው በሚችሉ ነገር ላይ ሴቶችን አትፈታተኗቸው ሴቶችን አትፈታተኗቸው ሴት ልጅ በመፈታተን ሳይሆን በፍቅር ነው ምልትዛት የምችለው ነቢ ስ ላ ስለም ተናግረዋል የሚገርማቸው ሴት ልጅ ልክ እንደ አልሙራት ልከባሪ ልክ እንደ ተሰባሪ ብርጭቆ ነች ብለዋል ያን ተሰባሪ ብርጭቆ በእርጋታን እንጂ በፍቅር ልትይዘው የሚገባው እንደፈለክ እያንገሻገስኩ ይዘዋለሁ ምናምን ካልክ ስብርብር ይልልሃል ገብተዋል አይደለ እንዳይወድቅብህ ተጠንቅቀ እንዳይጋጭብህ ከሌላ ነገር ጋር ምናምን በክብር በጥንቃቄ እንደምትይዘው ሴትንም እንደዛ ድር በፍቅር ከያስካት ወላሂ ላዚም ፍቅር ትሆንልሃለች በተንኮል እንዲህ በእንትን በእንዲህ አይነት ነገር ከያስካት ምናልባት ሰይጣን ቁጭ ብሎ ከእሷ ተንኮል ሲማር አይወጣም አስችላትም በእንዲህ አይነት ነገር ለጥቃይ ፍቅር አሳያቸው አላህ ስብሃነ ተዓላ ሴቶች መርጊያዎቻችሁ ናቸው ነው ያለ ወንድ ልጅ በቃ ያለ ሴት ልጅ መርጊያ የለው አላህ ስብሃነ ተዓላ ስለ አደም እና ሀዋ ሲያወራ ምን አለ ومن آياته أن خلق لكم من أنفسكم أزواجا كتأمراتك مكاكل كأن أنتو كراساتك نفس تندن مفتري بسلوشاتك هنا آدم نفس أول فتر الله لمن دنون دزي عيدا رنكو الله لمن آدم اللي بيتشو عند فترة أول اللي بيتشو عدم الفترات بيهن كراساتك ديكا شواتكو بيتشو قال الله سبحانه وتعالى تادا لمن دنو كآدم قول نسوان مفتري أسفل لكو كراسو آتن تانستو نسوان مفترو ነቢያችን አላህ ራሱ እዛው ቁርአን ላይ ሲናገር ምን አለ ሊተስኩኑ ኢለይሃ ወደ እርሷ ልትረጉ ዘንድ በቃ ወንድ ልጅ
ያለ ሴት ልጅ ሊረጋጋ አይችልም ሲቻለም አንዱ የሌላው አብራኩ ክፋይ መሆኑን አስቡ ተሳስቦም ይኖሩ ዘንድ ነው ከአንዱ ከግራ ጎን እሷን ይፈጠራል ታጫውላ አይደለ ስለራስህ በመታሰብ ግዜ ስለሷ ለታሰብ እንደሚገባ ስለሷ አሰብክ ማለት ስለራስህ አሰብክ ማለት እንደሆነ ያስረዳን ዘንድ ነው አላህ Subhanahu Wa Ta'ala ከጎናችን አንዳችንም የፈጠረው ማለት እና እንደተከራይ ሴት ልጅ ረጋ ብላችሁ መያዝ ነው እንጂ በእንዲህ በመፈታተን አይደለም በመፈታተን አይደለም እና እንዲህ አይነት መስፈርት አታስከብቱ ባሮች እንዲህ ያደረጋችሁ እንዲህ ካደረግሽ ሚካኤል አውርጃለሁ እንዲህ ካደረግሽ ሚካኤል አውርጃለሁ አትሂዱበት ይህ ነው አንገድ ትክክለኛ መንገድ ምንድን ነው ከእስላም ጋር የሚጋጭ ተግባራቶችን ስታደርግ ካየ ምትፋ አስወክራ የአላህን ህግ ስትጥስ ካየች ከዚያ ውጭ ግን የግል ባህሪዋን አይታ ተነጫነጨች እንዲህ አለች ያን ግን አንተ መግር አስተካከል የአላህ ህግ ላይ ከሆነ ግን ያኔ ሶላት አልሰግድም ካለች በቃ ይህ ስጋር ወራታ ኮን ሁለታቸው ሊኖራቸው ይገባል ባልም ሚስትም በእያንዳንዳቸው ለምን አትሰግድ የትም ነገር ዳዋ ይደረግ ከሰገደ መልካም ሰዩ እንቢ ካለና ሻፈሪ ካለ የዛኒ መለያ ምክንያት ይህ አላህን ህግና ስራ ካልተጻረሩ የግል ባህሪያቸው ከሆነ መመካከር መመካከር ይህ ነው እሺ ሌላ ጥያቄ አለሽ እንደተጋራይ በዚህ አድርገሽው ከሆነ አንድ ኒካ ነው የሚወጣው ሹክራን السلام عليكم عليكم السلام انديت نا حسين الحمد لله اني منورو وجه اگر ناونا لصلاه اودو لمادرك بوتا يمچينيم بكالسي لاي اودو سارن كالسي ما بس انديت يتايال اسون انديت نغراي نبارا مرحبا በካልሲ ላይ ኡዱ የማድረግ ስርዓት አልመስህ አለል ኩፍይ በመባል ኩፍ የሚባለው እንደ አስሉ እንደ መሰረቱ ከሌዘር ወይ ነው ከቆዳ የሚሰራ የሆነ ልክ በካልሲ ቅርጽ የሚሰራታች ከሆነ እሱ ነበር ነገር ግን ኡዱስ ካልሲ ራሱ የዚያ ቦታ ይተካልበታል አራ እንዴት ነው ሰውየው በካልሲው ላይ ያበሰው ኡዱ የማድረግ ስርዓት የሚጠቀመው ሙቂም ከሆነ እዚያች ሀገር ላይ የሚኖር ከሆነ አንድ ቀን ከነሌሊቱ ወይንም ለአምስት አውቃት ሶላት ድረስ ይፈቀድበታል በካልሲው ላይ እያፈሰ ውዱ የማድረግ ስርዓት ሙሳፊር ከሆነ ከአንድ ሀገር ወደ ሌላ ሀገር ተጉዞ ከሆነ የተጓዘበት ሀገር ከ80 ኪሎ ሜትር እና ከዚያ በላይ የሚርቅ ቦታ ላይ ከሆነ ካለበት ሀገር ወደ ተጓዘበት ያ ሰው ደግሞ ሶስት ቀን ከነሌሊቱ በካልሲው ላይ እያፈሰ ውዱ የማድረግ ስርዓት ይፈቀድለታል ሙሳፊር እንዴት ነው ይህን ነገር ታዲያ የምናደርገው ለምሳሌ ሱብሂ ላይ ውዱ ታደርጋለች ሙሉ ውዱ ታደርጋላችሁ ከዚያ በኋላ ካልሲውን ትለብሳላችሁ ካልሲው ከቁርጭምጭሚት በታች መሆን የለበት ከቁርጭምጭሚት ወይ ከዚያ በላይ አለፍ ማለት አለበት እንጂ ከዚያ በታች መሆን የለበት ካልሲውን ከለበሳችሁ በኋላ ኸላ እስከ ዙር ድረስ በዚያው ሁኔታ ትቆያላችሁ ካልሲው እንደተለበሰ መውለቅ የለበት ዙሁር ላይ ለምሳሌ ውዱ ብትፈቱ እስቲንጃ ታደርጋላችሁ ወደ ታደርጋላችሁ እግራቸው ላይ ስትደርሱ ካልሳቸውን አውልቃቸው መታጠብ አይጠበቅባችሁ ሙሉ ወደ ታደርጋቸው በኋላ እግራቸው ላይ ስትደርሱ በዚህ ይሄ ከላይ ያለው አለ አይደለ ካልሲው ከላይ በኩል ካለ ከላይ ከእግራቸው አፈስ ይቀኝ ከዚያ እግራን አፈስ አለቀ አሶርም ላይ ለክዱ ወደ ወጥፈቱ በዚህ መሰረት መግሪብም ላይ ይሻበል አምስትና ካሶራ ስግራቸው ከጀረሳችሁ በኋላ እንደገና ሌላ ሁለተኛ ቀን እንደግማለን ካላችሁ ሱብሂ ላይ እንዳድስ ካልሲውን አውልቃችሁ ዳድርጋችሁ ልክ ትናንት ባደረጋችሁት መሰረት ማድረግ ግድ ኦኬ ስለዚህ ሁሌ ይፈቀዳል ማለት ነው ያው ሰላቱን ከምንተው እንደዛ አድርገን እንስገድ ማለት ነው ከምንተው ማለት ሰላት መተው ስለሌለብን በቃ ይሄንን አድርገን እንስገድ ማለት ነው ሁሉ ጊዜ ማለት ነው አዎ ይችላል አስቸጋሪ ጉዳይ ያላችሁ ከሰለ እና ደግሞ በዚህ ላይ ጫማውን ማውለቅ የማይችልበት አስቸጋሪ ቦታ ላይ ከሆነ የሚል ዕለሞች አሉ ምሳሌ ሁሌ ዝናብ የሚጥልበት ወይ በረዶ ቦታ ወይ ጭቃ ቦታ ከሆነ እንዲህ አይነት ካልሲውን አውልቀው ማነ ጫማቸውን አውልቀው ለማድረግ የሚያስቸግርባቸው ቦታ ከሆኑ ይላል
ሌሎች ሸክ አብዱልዓዚዝ ብለዋል፣ ሌሎች ዑለሞች ምንም አይነት ልጅ አይነት መስፈርት አጠቀም። ማንኛውም ሰው በፈለገበት ሁኔታ የሚሆን ማድረግ ይችላል። በጥናቅበት እዚህ ላይ ልታውቁ የሚገባው ነገር ግን ካወለቃችሁት ቃል ሲሆን እንደገና ሙሉ ውዱእ ማድረግ ግድ ነው። ኦኬ። በመሀል ቀን ላይ የሆነ ቃል ሰው ካወለቀ መውለቅ የለበትም እስከ አምስቱን አውቃት ሶላት እስክትሰግዱ ድረስ። ከወለቀ እንደገና በደስ ውዱ ከነግራችሁ ጭምር ማጠብ። እሺ፣ ሹክራን። እሺ፣ ሰላም አለይኩም። ሱ አለይኩም ሰላም ወረሕመቱላህ። በሁለት ጥያቄ ነበረኝ። እሺ። አንደኛው ጥያቄ አንድ ሴት ወር አበባ ላይ ሆና መንገድ ላይ ለምሳሌ እየሄደች ግዴታ መስጊድ ገብታ መቀመጥ ካለባት መስጊድ መግባት ትችላለች? ነቢያችን ሰለላሁ አለይሂ ወሰለም እኒ ላ አስመሑ አድኹል ኢለል መሳጅድ ልልሓኢድ ወልልጁኑብ ብለዋል። የወር አበባ ላይ ላለች ሴትና ጀናባ ላይ ላለ ሰው ወደ መስጅድ መግባትን አልፈቅድም ብለዋል። መስጅዱ ውስጥ መግባት አይቻልም። ከወር አበባ እስከሚታጠቡበት ወንድ ልጅም በዚህ ዋንጫ ጀናባ ላይ ቢሆን በፍጹም መግባት አይፈቀድለት። እሺ። ሁለተኛ ጥያቄ ደግሞ ሻወር ከወሰድን በኋላ ውዱእ ማድረግ የለብንም? ሻወር ከወሰዳችሁ በኋላ ውዱእ ማድረግን በተመለከተ ለሁለት ይከፈላል። የሻወሩ አይነት ከጀናባ የምትታጠቡት ትጥበት ከሆነ ውዱእ ማድረግ አይጠበቅባቸው። ለምሳሌ ባልና ሚስት አብረው አድረው ሌሊት ላይ ጠዋት ሻወር ቢወስዱ ወይንም አንድ ሰው እንቅልፉን ተኝቶ በህልሙ ጀናባ ቢሆን ሻወር በሚወስድ ጊዜ ውዱእን በልቡ እስከነየተ ድረስ ሙሉ ሻወር ከወሰደ ውዱእንም ያጠቃል። ከጀናባ ውጭ የሆኑ ትጥበቶች ግን ለምሳሌ ቀን ላይ ሙቋቸው ሊሆን ይችላል፣ መታጠብ ይፈልጋቸው ወይንም ደግሞ አዲስ ልብስ መቀየር ፈልጋቸው ሊሆን ይችላል። አጠቃላይ ከጀናባ ውጭ የሆኑ ትጥበቶች ውዱእ ያስፈልጋቸዋል። ከማ አፍታ ቢዛሊክ አልኢማሙ አልዓላማቱ አልፈቂህ ሙሐመድ ብኑ ሳሊሕ አልዑሰይሚን ረሒመሁላህ ተዓላ። እሺ፣ አመሰግናለሁ። ጀዛከላሁ ኸይር። ወያኩም